የኢትዮጵያ ያንድምት ኢትዮጵያ አሁን ከመትገኝበት ከፋፋይ አድሏዊ ዘረኛና የዜጎች ሰባዊ መብት ነጣቂ አምባገነን ስርዓት ወጣ ወደ ዲሞክራሲ ፍትህ እኩልነትና የህግ የበላይነት የሚረጋገጥበት ህዝብ የስልጣን ምንጭ እንዲሆን የማብቂያና የማታገያ ድምጽ ነው። የኢትዮጵያ ያንድምት ኢትዮጵያ የቀደመ እውነቷ ገናና ታሪኳ ሳይዛባ ከትውልድ ወደ ትውልድ ከወቅቱ አንጸባራቂ ድሎች ጋር እንዲተላለፍ የማድረግ አላማም ያነገበን የኢትዮጵያውያን ድምጽ ኢትዮጵያ በዲሞክራሲ በፍትህ ነጻነቷና ሉዓላዊ አንድነቷ ተጠብቆ የአፍሪካና የመላው ዓለም ጥቁር ህዝቦች ኩራትና ተምሳሌት ሀገር እንድትሆን ራይ ሰንቆ የተነሳ ሚዲያ የተሻለ አደረጃጀት ተደራይቶ ይህ ለአንዴና ለመጨረሻ ጊዜ በአማራ ህዝብ ላይ የሚደረገው ጭፍጨፋ የዘር ማጽዳትና የዘር ማጽዳት ወንጀል በኢትዮጵያ ውስጥ እንዲቆም መንግስትን ተጠያቂ የሚያደርግ ስራ መሰራት አለበት ብለን ስለምናምን በዚህ ዙሪያ ላይ የግል አስተያየቶቻችንን እናቀርባለን። እናንተም አስተያየቶችና ሐሳብ ካላችሁ በዩቲዩብ ቻናላችን ኮሜንት ሴክሽን ላይ ሐሳብ መተው ትችላላችሁ። ሌላው ይህ ሁኔታ እንደዚህ ባለበት ሂደት ውስጥ ሰዎች በየቀኑ እየታረዱና እየሞቱበት ባለበት ሁኔታ ሌሎች ደግሞ የጠቅላይ ሚኒስትር አብይን የንግስና በዓል ወይም ደግሞ የሶስተኛ ዓመት የሹመት ዘመናቸውን ለማክበር ሩጫ የሚያደርጉበት ሁኔታ አለ። እነዚህንም ደግሞ ግለሰቦች አራስቲ ፊታችሁን አዝሯችሁ ወደ ሟቾቹ ድምጻችሁን እስቲ ለማቾቹ አንሱት ለማለት የምንወድበትና የምንገደድበት ሁኔታ አለ። እነዚህ ሁሉ ነገሮች እስቲ አስፋው አንተ መታየበትና አቅርብና ከዛ ወደ ሚቀጥለው ፕሮግራማችን እንሄዳለንና እኔ ከመተቸቴ ወይም ደግሞ የመፍትሄ ሐሳብ ብለን ምና ከመናነሳቸው ተጨማሪ ነገሮች ካሉ አንተ የመፍትሄ ሐሳቦችን ምትላቸውን ጨምር እኔ እከተላለሁ። እዛ በተረፈ እንግዲህ መደሰፊ የሆነ ሀገራዊ ችግር አለ፣ የምርጫው ሂደት አለ። እሱን ሁሉንም አብረን ጠቅለን ምናየው ይሆናል ማለት ነው። ማይክሮፎኑን ላንተ ለቃሉ አስፋው። እሺ ዘነባ አመሰግናለሁ ስለሰጠኝ እድል በድጋሚ። እንግዲህ በእውነቱ ለመናገርም በሚከብድ መልኩ ትልቅ አዘን ውስጥ ነው ያለነው። በየጊዜው በአማራ ህዝብ ላይ የሚደርሰው መጨፍጨፍ በተለይ ምንም ማቁ ህፃናቶች ሲሞቱና ሲገደሉ በእውነት ሰው ነኝ ብሎ አምሮ ላለው ሰው በሙሉ የሚከብድ ነገር ነው። ኢትዮጵያ ውስጥ እየሆነ ያለው ሀገራችን ምን እየሆነች ነው? በእውነት ኢትዮጵያ አለች ወይ? መንግስት አለ ወይ ብለን እኮ መናገር የማንችልበት እንደ በፊቱ መስቀለኛ መንገድ ላይ ነች ኢትዮጵያ ምናምን የምንለው ላይ ነን አልፈናል። ኢትዮጵያ ያለችው ትልቅ ማቅ፣ ትልቅ የሀዘን፣ የመከራ፣ የሰቆቃ ኦልሬዲ ፈርሳለች ማለት ይቻላል። በቃ ህዝብ በዚህ ደረጃ ላይ በአንድ ቀን ውስጥ የሚጨፈጨፍበትና አቤት የሚል የሚከላከል ኃይልና መንግስት ከሌለ ያለው መሪ ምን ነው መሪ ነኝ ብሎ በአገር ላይ የተቀመጠው? በእውነቱ እንዴት ነኝ መሪ ነኝ ብሎ አገር እያስተዳደርኩ ኢትዮጵያ የምትባለውን አገር እየመራው ነው እየገዛው ነኝ እያስተዳደርኩ ነኝ ብሎ አብይ አህመድ በእውነት አፉን ሞልቶ ሊናገር ይችላል እንዴ? ነው ወይንስ እሱ ራሱ ከያዘው ኦነግ ሸኔ ከተባለው የዳቦ ስም ከተሰጠው ድርጅት ጋራ በእጅ አዙር የጋራ አላማና የጋራ ግብ ተይዞ የሚሰራ ስራ ነው? ምክንያቱም እኛ ወደዛ ደረጃ ነው ጉዳዩ መገፋትና መመራት ያለበት። መንግስት ትላንትና ኦነግ ሸኔ የሚባል ድርጅት እኮ በምንም መልኩ ቦታ አልነበረውም። እና አብይ አህመድ ወደዚህ ወደ ስልጣን ከመምጣቱ በፊት በመለስ ዜናዊ ጊዜ ውስጥ በሽብርተኝነት ተፈርጆ ከሱ ጋር የሚተባበር እሱም ቢሆን እዛቸው ኤርትራ ውስጥ ፍየሉን ሲጠብቅ የነበረ ስራ ፈት ቡድን ነው እንጂ ይህን ያህል ሀገርና ህዝብን እንደ መንፈስ በአራቱ ማዕዘን እየሄደ ዜጎችን የሚጨርስ ድርጅት አልነበረም። አላማውስ ምንድን ነው? በቀጥታ ህዝብን አንተ የምትፈጅ ከሆነ መታገልም ካለብህ ከመዋቅር ጋር፣ ከወታደር ጋር፣ ከሚሊተሪ ጋራ በጎሬላም ሆነ አላማን ይዘ እንጂ በሰላም ተሰብስቦ የሚኖርን ህዝብን ማስጨነቅና ህፃናትን መግደል ይሄ በአለም አቀፍ ደረጃ ኢትዮጵያን ብቻ ሳንሆን በአለም አቀፍ ያለው ህዝብ በሙሉ ይሄን እንደማንኛውም በአለም አቀፍ ሽብርተኝነት አክሽን ሊወሰድ የሚገባው ድርጊት ነው። ይሄንን ደግሞ ሊያቆምና ሊያስፈጽም ካልቻለ አብይ አህመድ እውነተኛ ከሆነ ስልጣኑን መልቀቅና ሀገርንና ስርዓትን ለሚያስከብሩ ሰዎች ለመከላከያም ሰጥቶም ይሁን ሌሎች ባላደራ
የሚባል ነገር ተቋቁሞ ሀገሪቷ የምትመራበትና የምትተርፍበት መንገድ መፈጠር አለበት። ካልቻለ መልቀቅ ነው። ስንት አማራ ህዝብ መሰወት አለበት የአብይ አህመድ የስልጣን ጥም ረክቶ እስኪበቃ ድረስ። ከዛም ባሻገር ህዝባችን እንደዚህ አልቆ ባለበት ሰዓት ላይ እሱ ስለ ባለ ስመት አከባበርና የጎዳና ላይ ትይት የሚያስብበት ሁኔታ ውስጥ ነው ያለው። በእውነቱ ከአንድ መሪ ሊጠበቅ የማይችል በእውነቱ እንደ መሪ ያሰበ ነው ወይ እሱና የኢትዮጵያ ህዝብ ያሉበት የአስተሳሰብ ደረጃ ወይም የስሜት ፍላጎት የቱ ጋር ነው ብለ ስታስበው በእውነቱ ሰውየው የአምሮ ጤነኝነት አለው ወይ የሚል ጥያቄ ውስጥ ያስገባይ ነው ያለው። ስለዚህ አሁን ከኛ ከያናናችን በዚህ መልኩ በመቃወም ድምጻችንን በማሰማት ሳይሆን ጠንከር ወደዋለ ተጠያቂነት ሊያስከትል በሚችል እንቅስቃሴና በተግባር በሚገለጽ ነገር ውስጥ አማራ ነኝ ያለ ተቋማትም ማህበራትም ድርጅቶችም በሙሉ በዚህ ነገር ላይ እጅ ለእጅ ተባብረው ተያይዘው ውጤት ወደሚያመጣ እንቅስቃሴ ውስጥ መግባት መቻል አለበት። አምኒስቲ ኢንተርናሽናል ይሄንን ጉዳይ በአንድ ቀን ይሄን ያህል ሰው ሲታረድ ሲታይ ዝም መባል የለበትም። በመኖርበት አሜሪካ እኮ በዚህ የአንድ ሰው ህይወት አላግባብ በፖሊስ ቢደፈር መላው አሜሪካ ትናጣለች። ህግና ስርዓት በአጠቃላይ በሀገሪቷ ውስጥ እንዲቆም ስራዎች እንዲቆም ነው የሚደረገው። ለአንድ ሰው ነፍስ ለአንድ ነፍስ ብቻ አይደለም እንደው ተደብድቦ አካሉ እንኳን ቢጎድል ዛሬ የህፃናት የ186 ሰዎች ህይወትና ደም እንደቀልድ እየተነገረ ነውና የለመድነው ይመስላል አይደለም የሰው ልጅ ነፍስ የትንኝና የዝንብ ሞት እየተደረገ ነው በኢትዮጵያ ውስጥ ሞት ማለት መገደል ማለት እና እንደቀላል ነገር እንደ ዘፈን እየሰማ ነው ያለነው እንጂ እንዳስደንጋጭና እያንዳንዳችንን እንደሚቆረቁረን ነገር ይሆን አይደለም። ስለዚህ ይሄ ደግሞ የመጣው እያንዳንዳችን ከምንወስደው የእርምጃ እንቅስቃሴ አኳያ የምንሰጠው ግብረ መልስ ነው ለሚፈጠረው ነገር። ስለዚህ በመጀመሪያ ደረጃ እዛ ያለው የኢትዮጵያ ህዝብ አማራ ነኝ የሚለው አማራ ድርጅት በተለይ አማራን እያስገደለ ያለው ባዕድን የሚባል ድርጅት ነው። እሱ ነው እዛ ጋር ተወክሎ ቦታውን ይዞ ለአማራ እውነተኛ ተጠያቂ ሰው እንዳይኖር የያዘው። ስለዚህ በዚህ ምርጫ እንደውም የኢትዮጵያ ህዝብ ወይም የአማራ ህዝብ በሙሉ ባዕድን የሚባልን ድርጅት ከራይ ላይ ካላወረድ ከመገደልና ከመታረድ ምንም የሚቆም ነገር የለም። የመጀመሪያው ባንዳ ድርጅት ተላላኪ እሱ ነው። እሱ ባይሆን ኑሮ እንደ ድርጅት የሚቆም ቢሆን ኑሮ ህዝቡን እኮ ሰላማዊ ሰልፍ አስወጥቶ በመላው አማራ ህዝብ ይሄንን ተቃውሞ በሚፈጽሙ አካላቶች ላይና አገሪቷን እንደ ሀገር እመራለሁ የሚለውን መሪ የማስጠየቅ አቅም የነበረው ድርጅት ቢኖር ባዕድን ነው። ለዛ ህዝብ የሚቆረቆር ቢሆን ነገር ግን ያን እያደረገ አይደለም። ተላላኪነቱን ትላንት ለቲፒኤልኤፍ ዛሬም ለአብይ አህመድ እየተላላኩ ያሉ እነ ገዱ አንደርጋቸው ደመቀ መኮንን አሁን አዲስ ያለው ማን ነው የወቅቱ መሪ የአማራ ተገኘው ነው አገኘው ተሻገር ቀደም ሲል የነበረው ተመስገን ጥሩነህ እነዚህ በሙሉ አድርባዮች ለግል ስልጣናቸው ብቻ የሚኖሩና አማራን የሚያስፈሉ ሰዎች ናቸው። ስለዚህ የአማራ ህዝብ ሆይ ተነስቶ ብለህ ራስህን ማስቆምና ለራስህ መቆም አለብህ። ከአንተ ጎን ዓለም አቀፍ ተቋማትና ዓለም አቀፍ ዲያስፖራ እንዲቆም ጥሪ ማቅረብ መቻል አለብን። ያለበለዚያ ማለቅህ ነው። የውሻ ሞት እየሆነ ነው። የአማራ ሞት የሰው ሞት ሳይሆን ወደ ውሻ ሞትነት እየተቀየረና ማንም ጨዋሂም አቤት ባይም የኖረው ባለቤት አልባ የሆነ ግድያ እየተፈጸመ ነው እና ይሄ በጣም የሚያሳዝን ነው። የፒቲሽን ተፈራርመን በዲያስፖራ ያለን ሰዎች ሰላማዊ ሰልፍም ይሁን በአጠቃላይ እና አብይ አህመድን ለዓለም አቀፍ የክሪሚናል ኮርት በህግ ሊያስጠይቃቸው በሚችል መልኩ እንቅስቃሴ ካልታስጀመረ በስተቀረ እነዚህ ሰዎች ከማስገደል እነ ሽመልስ አብዲሳ ከማስገደል የሚያቆሙበት ምንም መንገድ የለም። ኦነግ ሸኔ የሚባለው የዳቦ ስም ነው፣ ማስገደያ ቱልስ ነው እንጂ ከዚህ በፊት የሚታወቅና ያልነበረ ድርጅት ዛሬ አብይ አህመድ ስልጣን ከያዘ በኋላ ተፈጻሚ የሚሆንበት ምንም ምስጢር የለም። አብይ አህመድ ራሱ ትላንትና ስልጣን ላይ በነበረበት ጊዜ ለነዚህ ለኦነግ ሸኔ ወይም ለኦነግ አመራር እንዳይገደል መረጃ በመስጠት ያተረፈው መሆኑ ዛሬ ለዚህ አይነት የውስጥ ግንኙነት መኖሩ አንዱ አመላካች ነገር መሆኑን በራሱ ላይ የመሰከረ መሪ በመሆኑ ሁላችንን እነዚህን መረጃዎች ይዘን ጠንክረን ወደፊት መምጣት አለብን ባይ ነኝ። እንደ ዜጋ እንደ አማራ ብቻ ሳይሆን እንደ ኢትዮጵያዊ ዓለም አቀፍ ማህበረሰብም እንደ ሰብአዊ መብት ለአማራ ህዝብ ከጎኑ መቆም መቻል አለበት። ልክ በትግራይ ውስጥ እንደሚደረገው አሜሪካ ለትግራይ ህዝብ ብላ እንደጮኸችው ኢንዲፔንደንት ኮሚቴዎች ተቋቁመው ሄደው ይመርምሩ እንደተባለው በአማራ ግድያ ዙሪያ እየተደረገ ያለው በመተከልም በወለጋም የሚካሄዱ ጭፍጨፋዎች በሙሉ ይሄ ነገር ጫና የሚፈጥርበት አሰራር ውስጥ ለመግባት ሁላችንም
ቁርጠኝነታችን አሳይተን ወደ አክሽን መግባት አለብን ብዬ ነው ማምነው ዘነበ። አስፋው መልካም ብላል። እንግዲህ ወደ ተግባር መግባት አለብን ነው ትልቁ ነገር። እኔም የምለው በተለይ በአማራ ማህበረሰብ የተደራጁ በአለም አቀፍ ደረጃ በጣም ብዙ ድርጅቶች አሉ፣ ስብስቦች አሉ። የነዛ ስብስቦች ተግባራዊ ስራ መሆን ያለበት ዛሬ እነ አብይ አህመድን ወይም ደግሞ የአማራ ክልልም ሆነ በአጠቃላይ አሁን የኢትዮጵያ መንግስት ብሎ የሚጠራው ነው የብልጽግናን በዘር ማጥፋትና በዘር ማጥላት ወንጀል የሚከሰስበትን መንገድ ማመቻቸት አለባቸው ነው። አንተም ተክሰዋል ይሄንን ነው የምለው። ከዛ በተጨማሪ ያማራ ሊቃን እንግዲህ በዝምታችሁን አምሰብሩት ዛሬ ነው ድምጽ ልንሆንለት ለአማራ ህዝብ እንችለው ዛሬ ነው የሚል መልእክት ነው ያለኝ። ንግስናውን በተመለከተ እኔ እውነቴን ነው ቀድምም አንስቼዋለሁ ከዚሁ ጋር አያይዤ ማለት ነው። ሰዎች እንደዚህ ትናንትና አጣዬ ከሚሴ ላይ ዛሬ ወለጋ ላይ ሰው እንደዚህ እየታረደ ያብይን የንግስና ሶስተኛ አመት ለማክበር ሽርጉድ የሚሉ በተለይ አማራ ተወላጆች በጣም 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 እየቀለዱ እንደሆነ በሰው ሬሳ በሰው ሀዘን በሰው ህመም ላይ እየተጫወቱ እንደሆነ እንዲገባቸው ለናሳስብ ያስፈልጋል። እነዚህ ሰዎች ዛሬ የሚሰሩትን ስራ አቁመው ለአማራው ድምጽ መሆን አለበት፣ ለሚታረደው ሰው ድምጽ መሆን መቻል አለበት። የህፃናት ደም መፍሰስ መቆም አለበት። ሌላው ነገር የሚከተል ነው። እርሻው፣ ቴክኖሎጂው፣ ብልጽግናው ይሄ የሚነገረን አርቲፊሻል ኢንተለጀንስ አልትራ ኢንፍራስትራክቸር ክላውድ ሲዲንግ ምናምን የምንላቸው ቴክኖሎጂዎች በዶክተር አብይ አለም ውስጥ ያሉ በኔ ሴክተር ነው የሚሏቸው እሳቸው እነዚህ አይነት እንትኖች የሚከተሉ በኋላ አገር ተረጋግቶ ህዝብ በሰላም መኖር ሲችል በልቶ ማደር ሲችል ያኔ እነዚህ ነገሮች ያስፈልጉታል። ስለዚህ ቅድሚያ የህዝቦች ደህንነት መጠበቅ አለበት። ይህንን የማያስጠብቅ መንግስት አይደለም። የሰው ልጅ መውጣት መግባቱን የመጀመሪያ የመንግስት ዲዩቲው የመጀመሪያ የመንግስት ኃላፊነቱ ዜጎች በሰላም ውለው መግባት ማደር መቻላቸውን ማረጋገጥ ነው። ይህንን እስካልሰራ ድረስ የሴኩሪቲ አፓራተሱ አሁን ሲናገሩ የሰማነው ደህንነቶችም ሲናገሩ የሰማነው ችግሮች ወዳሉበት አካባቢ መረጃዎች ስንሰጥ ነበረ። መንግስት ወታደር ልኳል። ወታደሮቹ እዛ ከደረሱ በኋላ ግን ትዕዛዝ አልተሰጠንም አክሽን እንድንወስድ። ምን ማለት ነው? በመጀመሪያ ስለምን ሄዱ? እና እንደዚህ አይነት ቀልድ እየተቀለደ ያለበት ሁኔታ አለ። ይህ ሁኔታ እንዲቆም እባካችሁ እናንተ ለዶክተር አብይ ሶስተኛ አመት ንግስና አጋፋሪ የሆናችሁ ሰዎች ቆም ብላችሁ ለህዝብ ድምጽ ሁኑ የሚል መልእክት ነው ለማስተላለፍ የምፈልገው። ከዛ በተረፈ ነሳንበት አላማ አንግባና ጥያቄ እንግዲህ ማቀርብልህ አንደኛ የዚህ የፖለቲካ ድርጅቶች በኢትዮጵያ ውስጥ ምን ያህል አሉ? በዛ ዙሪያ ላይ አደረጃጀታቸው ምን ይመስላል? እስቲ ያንተን ግንዛቤና አንተ በፖለቲካ ውስጥ ያለፍክበት ድርጅት የነበረ ሰው በምርጫ ቦርድን ተመዝግበ እንቅስቃሴ ስታደርግ የነበርክነ ከዚሁ ከጥቁር አንበሳም ጋር ደግሞ አሁን ትግል እያደረክ ነው። በውጪ ትግሉ ይቀጥላል ብለን ሁላችንም የኢትዮጵያውያን በኩልነት የሚኖርባት ኢትዮጵያ እስከምትመሰረት ድረስ እስከመጨረሻው ትግል ውስጥ ነው ያለ ነው። ይሄ ትግል የሚቀጣ የትግል ነው። በዚህ ላይ ያለን አስተያየትና ሐሳብ እንድታቀርብ ጊዜውን እና ድሉን ላንተ ሰጣለሁ። እሺ ጥሩ ነው ዘነበ። አንዲት ነገር ነበረችኝ በዚህ በስመተ በአሉን በተመለከተ። በአለ ስመት የሚባለው ነገር እኛ እስከምናቀው በየትም አገር አንድ ፕሬዝዳንት መጀመሪያ ሲመረጥ በህዝብ የተመረጠበትን ቀን ነው መከበር ያለበት። ከዛ በኋላ የስንብቱን ነው የስንብቱ ቀን ነው ስንብት የሚኖረው። ይሄ በመጀመሪያ አብይ አህመድ እንደ መሪ በኢትዮጵያ ህዝብም ተመርጦ የመጣ አይደለም። በኢሃድግ ፓርቲዎች ውስጥ ያለፈና በዛ ውስጥ የኢሃድግም ቢሆን በምርጫ ሳይሆን በጡጫ የመጣ የአስመሳይ ፖለቲካ ውስጥ የመጣ ፓርቲ ነው። ስለዚህ የትኛውን ስመት ነው የትኛው ኢትዮጵያ ህዝብ የመረጠው ሰው ሆኖ ነው 10 ጊዜ ስመት የሚለው? ይሄ የስልጣን ፍላጎት የስልጣን እንትን የተቀመጠበት ወንበርና አክት እያደረገ ያለው ነገር አልበቃ ብሎት በአደባባይና በመኪና ላይ ታጅቦ በጎዳና እየዞረ እንደ ፖፕና እንደ ንጉስ መሆን አምሮታል። ይሄ በእውነት
የሚያሳዝን የኢትዮጵያ ህዝብንም የተሳለቀበት ይመስለኛል። የኢትዮጵያ ህዝብንም ያዋረደው ይመስለኛል። እሱንም ለማጀብና ለመቀበል የሚያደርገው የኢትዮጵያ ህዝብ ካለ እኔ በእውነቱ አሳዛኝ ህዝብ ነው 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 ምለው። በተለይ በዚህ በሃይማኖት ተቋማት አካባቢ ናቸው ይሄንን ነገር ይበልጥ ለኛ የመጣ ተነግሮለት የመጣ ከሰማይ የመጣ የሚሉት ይሄ ነገር በኋላ ዞሮ ዞሮ የሌሎችን ፍላጎት የኛ የሚል ሌሎችም ሃይማኖቶች የራሳቸውን ጥያቄ የሚያስነሱበትና እንደገና ደግሞ ሌላ ያልታሰበ ችግር በአገሪቱ ውስጥ የሚፈጠርበትን ሁኔታ ያመጣ በኋላ ራሱ ባመጣው መንገድ ለራሱ መውደቂያውን ያዘጋጀ እንደሆነ እንዲረዳውና ኮዲው ይሄ ነገር እንዲቆም ነው ማሳሰብ የምፈልገው። ምክንያቱም በዚህ ስመተ በአል ውስጥ ሌሎች ሙስሊሞች ምንድነው ስሜት ያላቸው? ኢትዮጵያውያን አይደሉም እንዴ? ለነሱ መሪ አይደለም? ኦርቶዶክሶች ለነሱ ምንድነው ያለው ስሜት? ብዙ አይነት ነገር አለ። በአማኑት ውስጥ መከፋፈልና የዛ አይነት ስሜትና ፕሮግራም የተያዘለት ነገር ሆኖ ነው ያየነው። ምክንያቱም በተለያዩ መንፈሳዊ ጉባኤያቶች ውስጥ የሚነገሩና የሚባሉ ነገሮች ከእንደዚህ አይነት ስሜት ጋር አብረው የሚሄዱ በመሆናቸው አንድን ሀገር በአንድ በመሪነት ሴኩላር በሆነ መልኩ ሊመራ የሚገባው መሪ በሌላ ስሜትና ሃይማኖት ጭምብል ውስጥ ገብቶ መገኘት አገሪቷን ለቀጣይ ችግር ውስጥ የሚዳርጋት መሆኑን አምኖ ይሄ ነገር ኮዲው ካንስል ሊደረግ እንደሚገባ በህግም በአሰራርም በሞራልም ተገቢ ያልሆነ ነገር እያደረገ መሆኑን እንዲያቀውና ለነገ ውድቀቱ መነሻ ሊሆነው እንደሚችል ከዚሁ አጋጣሚ ጠቁሜ ለማለፍ ፈልጌ ነው። በቀጣይ የፖለቲካ ፓርቲዎች ቁመናና መጪው ምርጫ ውጤታቸው ምን ሊሆን ይችላል የሚለውን ነገር በተወሰነ መልኩ ለማየት ሞክራለሁ። እንደምታውቁ በቀደም ለታ ከተወሰኑ እንግዶች ጋራ አንዳንድ ሁኔታዎችን ለማየት ሞክራችኋል። እኔ ግን በተለይ በኢትዮጵያ ፖለቲካ ውስጥ ከ30 አመት በላይ በፖለቲካ ውስጥ የነበርኩ በመሆኑና ፓርቲ መስርቼ ስታገል ስለነበረ እያንዳንዱ ፓርቲ ከኢህአዴግ ጀምሮ በኢትዮጵያ ውስጥ ያሉ ፓርቲዎች በተለይም በምርጫ ቦርድ በዚያ አጋጣሚ ላይ ምርጫ ቦርድ አሳትሞት ከነበረው አጀንዳ ውስጥ 75 ፓርቲዎች በህጋዊነት ሰርተፍኬት ያላቸው እዚህ አጀንዳ ውስጥ አሉ። የኔ መሰረትኩትንም አዲስ ትውልድ ፓርቲን ጨምሮ ማለት ነው። ከነዚህ ውስጥ 65 ፓርቲዎች አካባቢ የሚሆኑት የብሔር የቋንቋና ብሔር መሰረት ያደረጉ የአንድና የሁለት ሰዎች ስብስብ ፓርቲዎች ናቸው አብዛኞቹ። ከዛ 25 እና 23 የሚሆኑ ሀገር አቀፍ ፓርቲዎች አሉ። ከነዚህ ሀገር አቀፍ ፓርቲዎች ደግሞ ከአምስት አይበልጡም። ያው ፊት ለፊት የምናያቸውና በኢትዮጵያ ደረጃ እንቅስቃሴ ቢሮ ከፍተው ትግል ሲያደርጉ የምናያቸው። ስለዚህ አብዛኛው የኢትዮጵያ ፖለቲካ ፓርቲዎች የጎሳ ናቸው። የጎሳ የሆኑበት ምክንያት ያው የስርዓቱ መንግስቱ የፈጠረው አሰራር ስለሆነ ነው። ከዛ ባሻገር ግን በአንድ ኦሮሞ ጎሳ ውስጥ ወይንም በአንድ ብሔር ውስጥ ብዙ ፓርቲዎችን ታገኛለህ። ለአንድ ብሔር ብዙ ፓርቲዎች ሊኖሩት አያስፈልግም። ለዛ ብሔር የሚያስፈልገው የነፃነትም ሆነ የማንኛውም ጥያቄ ሰብሰብ ብሎ በአንድ ፓርቲ ሊወከሉ ይችላሉ። ነገር ግን ምንድነው ስትል እነዚህ ፓርቲዎች በሙሉ የተሰባሰቡት ምርጫ ቦርድ በየአምስት ዓመቱ በሚካሄደው ምርጫ የክልልም ሆነ የምክር ቤት የአካባቢ አስተዳደር ምርጫ ውስጥ የሚሰጣቸው በጀት አለ እጩዎች በሚያቀርቡበት ጊዜ። ስለዚህ ለእነዚህ እጩዎች በማቅረብ የሚሰጠውን በጀት ለመቃረምና አመታዊ በጀታቸውን ለመዝጋት ሲሉ ብቻ የተቋቋሙ ሱቅ በደረቴ የሚባሉ ፓርቲዎች ናቸው። ስለዚህ ምርጫ ቦርድ ባለፈው ትልቅ መስፈርት አውጥቶ 10,000 ሰዎች ካላስፈረመ ብሎ ፓርቲዎችን ከመሰረዝ ይልቅ በምርጫ ቦርድ የሚሰጠውን የዩኤንዲፒ የምርጫ ማካሄጃ ካምፔን ገንዘብ ቢያቆመው እርግጠኛ ነኝ፣ 100% እርግጠኛ ነኝ አሁን በኢትዮጵያ ውስጥ ካሉ ፓርቲዎች 90% ራሳቸውን ይሰርዛሉ። 90% ፓርቲዎች ራሳቸውን ይሰርዛሉ። የቆሙትም የሚኖሩትም በየአምስት ዓመቱ ብቅ የሚሉትም ለዛ በጀት ብቻ ነው። እና ለፖለቲካ ለስልጣን አይወዳደሩም፣ ማናፌስቶ የላቸውም፣ ፕሮግራም የላቸውም፣ አይከራከሩም እነዚህ ሁሉ 75 ፓርቲዎች። ነገር ግን ብታያቸው ሁሉም እጩ አቅርበው ከምርጫ ቦርድ በጀት የሚወስዱ ፓርቲዎች ናቸው ያሉት። እና ይህችን ነገር በዚህ አጋጣሚ ለመግለጽ ነው። ስለዚህ ማናቸው ጎላ ጎላ ብለው በምርጫው ላይ ተፍተፍ እያሉ ያሉና ብንመርጥ ይሄን እናደርጋለን፣ ብንመረጥ ይሄን እንሰራለን፣ ኢትዮጵያን እንድናደርጋለን የሚሉትን ከዋናው ገዢ ከተባለው ፓርቲ ጀምረን በተወሰነ መልኩ አደረጃጀት ቁመናቸውና ውስጣዊ ማንነታቸው ምን ይመስላል የሚለውን በተወሰነ መልኩ እስካወቅኳቸው ድረስ ለመግለጽ ሞክራለሁ። ከብልጽግና ፓርቲ ብጀምር ደስ ይለኛል። ብልጽግና ፓርቲ እንደምታውቀው አዲስ ፓርቲ ነው፣ ነገር ግን ገዢ ፓርቲ ነኝ ይላል። በመሰረቱ ገዢ ፓርቲም ሊሆን የማይችል አዲስ ፓርቲ ሆኖ ሳለ በህገ መንግስትም በምንም የተጻፈ ገዢ እንዲሆን የኢህአዴግ ወራሽ እንዲሆን የተጻፈ ህግ የለም። ስለዚህ አብይ አህመድ ኢህአዴግ የሚባለውን ፓርቲ ካከሰመውና ካፈረሰው ጊዜ
የዛን ጊዜ ስልጣኑ ለጂትሜሲውንም ያጣው የዛን ጊዜ ነው አላወቀውም እንጂ ምክንያቱም በሕገ መንግስቱ ያለም በወራሽነት አዲስ ፓርቲ አቋቁመህ ገዥ ሆነ የምትሄድ አብዮታዊ ዲሞክራሲ የውሸትም ይሁን የእውነት በኢትዮጵያ ሕዝብ ተመርጦ እኛ ስንወዳደር በነበረበት ጊዜ ሀገሪቷን እየመራ ያለ ርዕዮተ ዓለም ነው። እሱን ጥለህ መደመር ብለህ በአዲስ ስታመጣ መደመርን የኢትዮጵያ ሕዝብ አልመረጠውም። ስለዚህ አሁን ያለው ፕሮስፐሪቲ ፓርቲ እንደ ገዢ እንኳን እየቀጠለ ያለው በጨበጣ ነው ሀገሪቷን እየመራ ያለው አብይ አህመድ ብዬ እላለሁ። ወደ ፓርቲው አደረጃጀት ወደ ራሱ ወደ ብልጽግና ፓርቲ ስንመጣ ብልጽግና ፓርቲ በምርጫ ቦርድ የሚጠበቅበትን መስፈርት አሟልቶ ያልተመዘገበ አሁንም ቁጭ በሉ ፓርቲ ነው። ራሱ ይሄ ብልጽግና የሚባል ኤግዚኪቲቭ ቦዲዎችን አሰባስቦ ጉባኤ አካሂዶ መሪዎችን መርጦ ምርጫ ቦርድ በቦታው ተገኝቶ ታዝቦ ስሙንም በቴሌቪዥን አስነግሮ ሌላ ፕሮስፐሪቲ ፓርቲ ተቃዋሚ አለመሆን እኛ በዚህ ውስጥ ነው ያለነው። የኢትዮጵያ አዲስ ትውልድ ፓርቲ ብለን ስናወጣ ስማችን በኢትዮጵያ ቴሌቪዥን ተቃዋሚ ያለው ይተብሎ ለሳምንት ተነግሮ አናውንስ ተደርጎ ከዛ በኋላ የለም ተቃዋሚ ሲባል ነው ያ ስም ሰርቲፊኬት የሚሰጥ። ፕሮስፐሪቲ ፓርቲ ይኑርም አይኑርም አዲስ ምዕራፍ የሚባል ፓርቲ ለምሳሌ ሰምቻለሁ እንደው ለመጀመሪያ ጊዜ አሁን ስገለብት ምናልባት እንደው ፕሮስፐሪቲም እንደዚህ መኖሩ እንኳን በማይታወቅበት ፕሮሲጀራል ሳይጠብቅ ነው ምርጫ ቦርድ ብርቱካን ሚደቅሳ ይሄንን አሰራር ያወቀች ፓርቲ ስትመሰርት አንድነትን ስታቋቁም ያወቀች በዚህ ሂደት ውስጥ ሳታሳልፈው በጨበጣ ሰርቲፊኬት ሰጣው ፓርቲ ነው የሚባለው። ሁለተኛ ፕሮስፐሪቲ ፓርቲ ስታየው አንደኛ ሀገራይ ነኝ ይላል እንደ ፕሮስፐሪቲ ፓርቲ። በኋላ ወደ ክልል አስተዳደርና ወደ እንት ስትወስዶ ደግሞ ያማራ ይላል፣ የኦሮሞ ይላል፣ የአፋር ይላል፣ የቢኒሻንጉል ይላል ደግሞ ወደ ዘር ፖለቲካ አደረጃጀት ይመጣል። በአንድ ፓርቲ በሀገር አቀፍ ከተመዘገብኩ በኋላ አባላቶችን በዘር የምትከፋፍልበት የህግ መሰረት የለ ማሰራር አይፈቅድም። ከፌደራል ሲስተሙ ጋር ራሱ ኮምፓተብል አይደለም ይሄ ፕሮስፐሪቲ ፓርቲ የሚባለው። በአጠቃላይ በዚህ ደረጃ ስታየው ዝም ብሎ ኢህአዲግ የያዘውን መዋቅር፣ ኢህአዲግ የያዘውን አባል፣ ኢህአዲግ የያዘውን ኮንስፓሬሲ ፖለቲክስ ኤቭሪቲንግ ያንኑ የምርጫ ህግም ሆነ የማስፈጸም አቅሙን ይዞ መልሶ መንግስት ለመሆን የሚጥር አጭበርባሪ ከኢህአዲግም ያለፈ ቁጭ በሉ ፓርቲ ነው ፕሮስፐሪቲ ፓርቲ ማለት። በመተዳደሪያም ደንብ በአሰራርም በህግም ብንሄድ እነዚህም በሙሉ ሊሰረዝም ይገባው እና ልደቱ ሳይሆኑ መሰረዝ የነበረባቸው ፕሮስፐሪቲ ፓርቲ ነበር መሰረዝ የነበረበት። እድልና አጋጣሚ ሆኖ መንግስት ነኝ ብሎ ቁጭ ብሏል። የኢትዮጵያ ህዝብ ይህንን አያውቅም። ክሌም ማድረግ አይቻልም። ህግም አስከባሪ የለም በሀገሪቷ ላይ የሚተረጉምም የለም እንጂ ገዢ ፓርቲ ሆኖ እንኳን ሊቀጥል የሚያስችለው ሌጂትመሲ የሌለው ፓርቲ ነው ፕሮስፐሪቲ ፓርቲ። በዚህ ደረጃ እንውሰደው የሚጫወተው በኢህአዴግ ጥላ ነው። በኢህአዴግ ጥላ ነው የሚጫወተው። አሁኑን ካርታውም ምርጫውም አገዛዙም ፌደራል ሲስተሙም በሙሉ ኮምፓታብል አይደለም ከፕሮስፐሪቲ ፓርቲ አደረጃጀት ጋር። በዛ ደረጃ እንያዝ። ስለዚህ ምርጫውን በተመለከተ ፕሮስፐሪቲ ፓርቲ ምን ውጤት ያመጣል ብለን ስናስብ በኦሮሚያ ውስጥ ያው እነ ኦፌኮ ወጥተዋል፣ እነ ኦነግ ወጥተዋል። ስለዚህ የነሱ አባሪ ደጋፊዎች እንግዲህ ዛሬ አማራን እያሳደደ የሚገድል በሙሉ ኮሮጆን ማንጠልጠል የሚያቅተው አይመስለኝም እና በኦሮሚያ ውስጥ የሚቆጠር ኮሮጆ የሚቆጠርበት የምርጫ ጣቢያ ይኖራል ብዬ አልጠብቅም። እውነተኛ አብይና ይሄ ኦነግ ሸኔ የሚባለው ግንኙነት ካላቸው ግንኙነት የሌላቸው ሁለት ተጻራሪ ከሆኑ በኦሮሚያ ውስጥ ምርጫ አይካሄድም። ኦነግ ሸኔን ህዝብን መግደል ያስቆመው መሪ ኮሮጆን ያስጠብቃል ብለን አንጠብቅም። ስለዚህ ኦነግ ሸኔ እንደ መንፈስ በእያንዳንዱ ቦረና ውስጥ ያለችውን የምርጫ ጣቢያ ኮሮጆ በሙሉ እየወሰዳት ይሄዳል ማለት ነው። ገባ? ኦነግ ነዋ ወጥቷል። ምርጫ ውስጥ አይደለም፣ ሌላ አላማ ነው ያለው አይደል እንዴ? ስለዚህ ነገር ግን ምርጫው በኦሮሚያ ውስጥ በአግባቡ የሚካሄድ ከሆነ ሌላው ማሳያ ኦነግ ሸኔና አብይ እጅና ጓንት ናቸው ማለት ነው። አማራን መግደል ብቻ ሳይሆን ኦነግ ሸኔ ከአብይ ጋር ልዩነት ካለው አብይ በፓርላማ መጥቶ ኦነግ ሸኔ ጠላቴ ነው ብሏል አይደለ? ጠላቱ ከሆነ ኦሮሚያ ውስጥ የሚካሄደው ምርጫ በቀጣይ እናየዋለን ማለት ነው። ኮሮጆ ሰላም ውላ የምትገባ ከሆነ ለቆጠራ የዛን ጊዜ የሚታይ ይሆናል። ያንንስ ኮሮጆ ላይ ማስጠበቅ የአማራን ደም ሳይሆን ኮሮጆ የማስጠበቅ አቅምና ወታደር ያለው መሪ መሆኑንም ካየን የዛን ጊዜ ከኮሮጆና ከአማራ ደም ማን እንደሚበልጥ እናያለን ማለት ነው። ስለዚህ በኦሮሚያ ላይ የሚኖረው የምርጫ ተግዳሮት እንዲህ በቀላሉ የሚነገር ሳይሆን ነገ የምናየው ምስቅልቅል ነው። በኢትዮጵያ ውስጥ ቅንጦት ነው ብያለሁ በፊትም። ይሄ ምርጫ
ብርቱካን ሚደክሳ ሪዛይን አድርጋ በትለቅ ለኢትዮጵያ ባለውለታ ትሆናለች ብያለሁ። በፍጹም ምርጫው ምርጫ ሊሆን የሚችልበት መስተጋብርና ሂደት በኢትዮጵያ ውስጥ የለም። ኦሮሚያ ውስጥ ቀልድ ነው። ስለዚህ በኦሮሚያ ውስጥ የሚገኝ ተቆርጦ የሚመጣ ድምጽ ይኖራል ተብለን አላቅም። የኮሮጆ አድራሻ ማይታወቅ ቦታ ነው የሚወድቀው ነው ምለው እሱን በቀጣይ እናያለን ማለት ነው። ስለዚህ ፕሮስፐሪቲ ፓርቲ ኦሮሚያ አካባቢ የሚያገኘው ድምጽ በሻሻ አካባቢ ጅማ አካባቢ ካልሆነ በስተቀር በሌሎች በወለጋና በሌሎች መሳሰሉት ቦታ ላይ ድምጽ ተቆጥሮ ይመጣል በያላምንም ቄሮ መጫወቻ እንደሚያደርገው ኮሮጆውንና የመጫታቢያውን እርግጠኛ ነኝ። ብርቱካን ሚደክሳ ራሷ አንዳንድ ምርጫታቢያዎችን ለማስተበቅም ሆነ አስፈጻሚዎቿን ለማደላደል እንደተቸገረች በአንድ አጋጣሚ ስትናገር ሰምቻለሁ። ይሄው ሀቅ ነው ወደፊትም ተግባራዊ የሚሆነውና ይሄ የጨረባ ምርጫ በቀጣይ የምናየው ይሆናል ማለት ነው። ስለዚህ ፕሮስፐሪቲ ፓርቲ በኢትዮጵያ ውስጥ ካሉ አንድ እድር ያነሰ አደረጃጀት ያለው ማለት እድር እንኳን መሪውን በአግባቡ መርጦ መተዳደሪያውን ደንቡን ሰጥቶ መሰብሰቢያውን ጊዜውና ጠቅላላ ጉባኤውን ሁሉ የሚያቅ ነው። ፕሮስፐሪቲ ፓርቲውን ጠቅላላ ጉባኤ ያለው አካይዶ ያቃል። ለማ መገርሳን እንደ አንድ ከፍተኛ አመራር ሲያባርር ገዷን እንዳርጋቸው ወይንም ደግሞ ደመቀ መኮንን ወሰን ችሏል። እዛ ኦሮሚያ ነው ኦሮሚያ ውስጥ ሄዶ ሲሰበሰብ የኦሮሚያ ፕሮስፐሪቲ ፓርቲ የሚባል ምርጫ ቦርድ ያቀዋል። የአማራማ ፕሮስፐሪቲ ፓርቲ ምርጫ ቦርድ ያቀዋል። የቢኒሻንጉል ፕሮስፐሪቲ ፓርቲ ምርጫ ቦርድ ያቀዋል። እንደዚህ የተጨበረበረ ግራ የገባው ፓርቲ የመሰረተ መሪ ነኝ ብሎ ግን ራሱን ባለ ሲመት ለማክበር ምን ያለ እንትን ያለ የጎመጀ ልበለው ወይንም በሆነ ፋንታሲ ውስጥ ያለ መሪ ነው። ፓርቲን እንኳን ፓርቲ አድርጎ በስርዓቱ መምራትና ማደራጀት ሳይችል ምርጫውን አሸንፋለሁ ከተሸነፍኩ ጨብጬ እሄዳለሁ። ዳታ አናሊሲስ አዲስ አበባን በተማረ ባልተማረ ዳሃ ከፍተኛ ገቢ ያለው ችግር ያለበት ችግር የሌለበት ብሎ ምርጫን ሸቀጥ ያደረገ መሪ ነው። አዲስ አበባን እንኳን በምርጫ አሸንፋለሁ። ሰዎች በህሊናቸው የፈለጉትን መብረጥ እንጂ ዳሃ ስለሆንኩኝ አይደለም። ፕሮስፐሪቲ እንደ ፕሮስፐሪቲ ፓርቲ ዳሃ ተኮር አይደለም። ይሄው አታየውም እንዴ? እሱም ያስበው ስለ ቴክኖሎጂ ውሃ ነው ስለ ፓርክ ነው ሰዎች ሲገደሉ ጠግበው ስለሚዝናኑ ሰዎች የሚያወራ እንጂ እዚህ ጋር በዱሮ ውድነት ድርቅ ብለው ደክሞ ህዝቦቻችን ዳቦ ተርበው ያሉ ድሆችን አይደለም። እታደጋለሁ ዳቦ ሰጣቸዋለሁ ሳይሆን ፓርክ ሰራላቸዋለሁ የሚል ቅንጦተኛ መሪ ነው እግዚአብሔር ያመጣብን ለቅጣት። ስለዚህ በዚህ ምርጫ ውስጥ አዲስ አበባ የሚከታል ፕሮስፐሪቲ ፓርቲ፣ ኦሮሚያ ውስጥ የሚከታል፣ አማራ ላይ በደንብ አብን ድብን አድርጎ ይመታዋል። ተደራጅቶ በሁሉም መስኩ እጩዎችን አቀርቦ ከሆነ ይሄ ባድን የሚባለው የሞተ ድርጅት እንደ ቲፒኤልኤፍ ሞቱን የቁም ሞቱን የሚሞትበት ምርጫ ሊሆን ይችላል ብዬ አስባለሁ። ምክንያቱም የአማራ ህዝብ ከመሞት ለመታደግ ባድን የሚባለውን በላይ ላይ ያለ አስከሬን ድርጅት ማንሳት ነው ያለብህ። ከዛ በኋላ ነው አማራ ቢያንስ በአማራነቱ መሰብሰብ የሚችለው ከመገደልም የሚቆመው። ስለዚህ ይሄ ነገር እንደሚፈጠር ምንም ጥያቄ የለኝም። እና ፕሮስፐሪቲ ይሄን የመሰለ ከእድር ያነሰ ኢንፎርማል ኦርጋናይዜሽን ነው ብለው በቂ ነው። ይሄ በፋክት ላይ በማስረጃ ለማጥላላትና ለመተቸት ሳይሆን ተጨባጭ የምርጫ ቦርድ የመስፈርት የመመስረቻ መስፈርት እኛ በለፍተን ቦርዶች ዶክመንታችንን እያመላለሱ አስተካክሉ እያሉን አሽተው በሰሩን እና ሰርቲፊኬት ባገኘንበት መስፈርት ውስጥ ገብቼ ሳየው ነው ቁጭ በሉ ፓርቲ ሆኖ ያገኘሁት ፕሮስፐሪቲ ፓርቲ። እና አብይ አህመድ ፓርቲ እንኳን ማደራጀት ያልቻለ ቀሽም መሪ ነው ነው ምለው እንኳን አገር መምራት ቀርቶ። ሁለተኛ ኢዜማ የሚባለው ፓርቲ ጋር እንምጣ። ኢዜማ እንግዲህ እሱም ኢዜማም ከጅምሩ ስትነሳ ራሱን ትልቅ ድርጅት አድርጎ ከመነሻው ተስፈንጥሮ እንዴት ነው 100 ሜትር ለመወዳደር ስትፈልግ እግር ስር ላይ የምታስፈነጥርበት የሆነ መስፈንጠሪያ ነገር አለ። ልክ እንደዛ ለመስፈንጠር ወደ አዲስ አበባ ከገባ በኋላ 7 ፓርቲዎችን መስርቼ በ7 ፓርቲዎች ህብረት ሆኜ የተነሳው ትልቅ ፓርቲ ነኝ ለማለት ራሱን ከመነሻው በስህተት አዚሞ የመጣ ፓርቲ መሆኑን ነው። ከነዚህ 7 ፓርቲዎቹን ለምሳሌ ብንጠቅሳቸው ሰማያዊ ፓርቲ አለ፣ ኤዴፓ አለ፣ አርበኞች ግንቦት 7 አለ፣ አጥፋ እኔ መሰረትኩት ፓርቲ አለ፣ አንድነት ፓርቲ አለ፣ መኢዴፓ የሚባለው የዘለሌ ፓርቲ አለ፣ ከዛ የኦሮሞ ፓርቲ 7ኛ። እነዚህ 7 ፓርቲዎች ተዋህደው ነው ኢዜማን የፈጠሩት አለና መጀመሪያ በአዋጅ ለቀቀ።
በኋላ ግን እነዚህ የምትላቸው ፓርቲዎች በሙሉ በመረጃ ስንየውስዳቸው አንዳቸውም የሉ ራሱን ከፍ ለማድረግና ትልቅ ስጋ ያለው ለማስመሰል እኔ ምንድነው ጸጉራን በግ ታቃለ እኔ ለኔ ኢዜማ አነሳሱና አጀማመሩ እንደ ጸጉራን በግ ነው ማለት ጸጉራን በግ ስትተው ስጋ ያለው ይመስላል ስጨብጣው ውስጡ ግን ባዶ አጥንት ነው ስለዚህ ኢዜማ የሚባለው ፓርቲ በአንድ ግለሰብ ዶክተር ብርሃኑ ዙሪያ ነው ዶክተር ብርሃኑን ራሱ ልክ እንደ ፖለቲካ ፕሮግራም የፖሊሲ ማኒፌስቶ ራሱን በቃ ግለሰቡን አድርገህ በሱ ዙሪያ ካልተሰበሰብክ በስተቀር ራስህን ፓርቲን አጥፍተህ ኢዜማ የሚባለውን ፓርቲ የምትመሰርበት ምክንያት አይገባህም ለራሱ ለምሳሌ እኔ ፓርቲዬ የራሱ የሆነ መተዳደሪያ ደንብ ፕሮግራም አላማ በጣም ከሁሉም ፓርቲዎች የተለየ ፓርቲ ነው ሄደ ብታየው ምርጫ ወደ የተሰጠው ራሳቸው ኤክስፐርቶቹም የመሰከሩል ያንን ህልምና ፕሮግራም ለኢትዮጵያ ህዝብ ያዘን ፓርቲ አጥፍተህ አክስመህ ኢዜማን የምትመሰረትበት ምክንያት ምን መሰረት ነው? ኢዜማ ምን አይነት ፓርቲ ነው? ምን መተዳደሪያ አለው ብለህ በእጅ ይዘህ ነው? ነው እንደ ዶክተር ብርሃኑን አይተህ እነሱ ፓርቲ ናቸው፣ ፕሮግራም ናቸው፣ ማኒፌስቶ ናቸው ብለህ ተቀብልሃቸው ጉምቱ ፖለቲከኛ ስለሆኑ ምናልባት የመጡበትን ትራክ ሪከርድ ግን ስታይ ፌለሪቲ ነው። ከቀስተ ደመና ከቀንጅት ጀምሮ የመሩበት ስትራቴጂ በሙሉ ውድቀትን ይዞ የመጣ እስከ ግንቦት ሰባት ድረስ ፉታይል ኤክሰርሳይዝ ኤርትራ ውስጥ አድርገው በኋላ አሁንም ኢትዮጵያ ውስጥ ገብተው ለኢትዮጵያ ህዝብ አለኝታ ይሆናሉ ተብለው ሲጠበቁ የኢህአድ የአብይዬ ከኛ በላይ ኢትዮጵያዊ መሪ ብለው የመሰከሩለትና ይኸው አገር እያስተገዳደለ አገሪቷን የውድቀት ማቅ ውስጥ እንኳን ከቷት ያሻግረናል ብለው አቅፈው የያዙ ሰዎች ሆነው ነው የተገኙት። ስለዚህ ኢዜማ የምትለው ድርጅት ሰማያዊ ፓርቲ ከመመስረቱ በፊት ቀድሞ የጠፋ ነው። ኢዜማ ሳይመሰረት በፊት የጠፋ እነ የሸዋስ ጓደኞቼ ናቸው፣ በተራ አባል ደረጃ ያሉ ናቸው። ተመልከት፣ ኤዴፓ በአቶች ዶክተር ጫኔ አማካኝነት ያለና ነገር ግን ዶክተር ጫኔ በግለሰብ ደረጃ ኢዜማ የተቀላቀለ እንጂ በኋላ ኤዴፓ ብቻውን በምርጫ ቦርድ ራሱን ችሎ የተቀመጠ ፓርቲና እነ ልደቱ ፓርቲያቸውን ሴቭ ያደረጉበት ሁኔታ ታገኘዋለህ። የቱ ጋ ነው ጉባኤ አድርጎ ራሱን ያጠፋው? አርበኞች ግንቦት ሰባት ያልተመዘገበ ፓርቲ ነው። በውጭ ሀገር የነበረ ኢትዮጵያ ሲገባ ፓርቲ ነው አትለውም? ኦኬ። አንድነት ፓርቲ በእነ ትግስቱ አወሉ በደህንነት ሙልጭ ተደርጎ ተወስዶ ከነሱ ውስጥ እነ ግርማ ሰይፉና እነ ዳንኤል ሽበሺ የመሳሰሉ ጠንካራ ልጆች ተበትነው ያሉበት ሁኔታ በግለሰብ ደረጃ ያለ ነው። ኢዜማ ውስጥ አንድነት አለ ማለት አትችልም። መኢዴፓ ዘለሌ የሚባል ወደ ስዊድን ሀገር ያለ አንድ ጓደኛዬ ፓርቲ ነው። በሱ አማካኝነት ፓርቲው ተዘግቶ አየር ላይ ያለ ፓርቲ ነው። ፓርቲው ይኑር ይሙት የማይታወቅ ነው። የኦሮሞ ፓርቲ በአንድ ግለሰብ የሚወከል ፓርቲ ነው እሱም። ስለዚህ ሰባቱ ፓርቲዎች ያሉ ሲጀምር ማለት ነው። ስለዚህ ከመነሻው እንዲህ የተሳሳተ መሰረት ላይ ቆሞ የተነሳ ፓርቲ ነው ኢዜማ። ከዛ በኋላ ቶ እንዲህም ሆኖ ተደራጅቶ ፓርቲዎች ራሳቸው ጉባኤ አካሂደው ራሳቸውን አክስመው ነው የመጡት ብሎ ይበል እንጂ ከተደራጀ በኋላ ስታየው የሚያራምደው የኢትዮጵያ ህዝብን አጀንዳ ነው ወይም ብለህ ስትል ባዶ ነው የምታገኝበት። ለምሳሌ ራሱን ከፍ ለማድረግ በአራት መቶ ወረዳዎች ውስጥ መሰረት አድርገን የተነሳንን። ይሄ እንግዲህ ከምን ይመጣል መሰለህ? ወደ አዲስ አበባ ሲገቡ እነ አብይ ቁጥር አንድ ኤ በዌስተርኖች አማካኝነት ከኢህአዴግ የወጡና ትግሉን እንዲመሩ እነሱ ፌል ካደረጉ እንደነ ዶክተር ብርሃኑ የመሳሰሉ ጉምቱ ተቃዋሚዎች የሚመሰርቱ ትልቅ ኢሜጅ ያለው ፓርቲ ፕላን ቢ ተደርጎ እንዲያንጃብ። በዛ ምክንያት ነው አማራ ሲገደል ጄኖሳይድ ብለው አብይን የማይቃወሙት። ኮንዶሚኒየም ኢትዮጵያ አዲስ አበባ ሲዘረፍና መሬት ሲቸበቸብ ታከለ ኡማችን አሻጋሪያችን ነው ብሎ ዶክተር ብርሃኑ በቃሉ የተቀበለውና እንከን የማይወጣለት ከንቲባ እያለ ሲያሞግሰው የነበረ በኋላ ይኸው እንደዚህ ሌባና ጭበርባሪ ሆኖ የተገኘ ሰው ሆኖ መገኘቱ ከንቲባው ማለት ነው። በአጠቃላይ ኢዜማዎች መሰረታዊ የሆነውን ኮንስቲቱንሲያቸውን ወይንም ማዕከል አድርገው የሚቆሙበትን ማህበረሰብ ክደው ለዛ ህዝብ የሚታገሉለት አጀንዳ ይሄ ነው ሊሉት የማይችሉት ነገር ያላሳዩት ያልታገሉለት ነገር ግን በባዶ ሜዳ ላይ ምረጠንና እኛ ወንበር እንያዝ የሚሉ ኦፖርቹኒስቶች ስብስብ ሆኖ ነው የተገኘው። ስለዚህ በዚህ ምርጫ ውስጥ በእርግጠኝነት ላለው ኢዜማ በሄደበት ቦታ በሙሉ የማሸነፍ እድሉ ከ0.01 በታች ነው በእርግጠኝነት። ምናልባት አብይ ልክ ቅንጅት የሚባለው የአየለ ጫሚሶ ፓርቲ
ለመለስ ዜናዊ ተላላኪና እንደፈለገ የሚታዘዝ እንደሆነ ሁሉ ፕሮስፐሪቲ ፓርቲም ለአብይ እንደዚህ የሚሆን ከሆነ ምናልባትና አብይ በተወሰነ መልኩ ወንበር ሊሰጣቸው የሚችልበት በእነሱ ገፍተው የሚሰጣቸው ወንበር ካለ ፓርላማ የሚገቡበት መንገድ በልገሳ ካልሆነ በስተቀር የኢትዮጵያ ህዝብ በእውነት ኢዜማን መርጦት ይታገልልኛል ብሎ መርጦት በዚህ ምርጫ ላይ ለውጥ አምጥቶ ይታያል ብዬ በሄደበት ቦታ ሁሉ ይቀነዋል ብዬ አልገምትም። ለነገሩ ግን በጓደኛም በምንም በኢዜማ ዙሪያ የተሰባሰቡ ጉምቱ ሰዎች ሊኖሩ እንደሚችሉ አቃለሁ። በማኒፌስቶ ደረጃ የተሻለ ማኒፌስቶ አዘጋጅተው ሊያወሩ ይችላሉ። ነገር ግን አላማቸውና አላማቸው የኢትዮጵያ ህዝብ አጀንዳ የኢትዮጵያ መፍረስ የኢትዮጵያ ህዝብ መሞት ያማራ መገደል የማያሳስባቸው ከሆኑ ቤተ መንግስት መግባታቸውና ሀገር መምራታቸው ለግላቸው ጥቅም ካልሆነ በስተቀር ለኢትዮጵያ ህዝብ ያበረከቱትና ባሉበት ተቋማዊ ደረጃ ላይ የቆሁለት ነገር ባለመኖሩ እርግጠኛ ነኝ በዚህ ምርጫ ኢዜማ የሚያገኘው ወንበር ይኖራል ብዬ አልጠብቅም። ምናልባት ዶክተር ብርሃኑ አዲስ አበባ ውስጥ ቢወዳደር ይሸነፋል በእርግጠኝነት እዛው ጉራጌ ሀገር ሄዶ በአካባቢውና በወዳጆቹ ዙሪያ ካልተወዳደረ በስተቀር የሚያሸንፍበት መንገድ የለም። የኢዜማ ውጤት በዚህ ምርጫ ይሄን ነው የሚሆነው ብዬ ነው የምገምተው። ሌላው የተሻለ ውጤት በዚህ ምርጫ ይመጣል ብዬ ማስበው ባልደራስ አንደኛ እነተኛ የኢትዮጵያን ህዝብ አጀንዳ የያዘ ፓርቲ ነው። ስለዚህ ከህዝቡ ጋር አብሮ ቆሟል። በቂ የተማረ የሰው ኃይል በውስጡ አሉ። ለእነት ሰራለው ብሎ የተሰባሰቡ ሰዎች አሉት። በወጣትና በአዲስ ኃይል የተደራጀ ነው እንዳየሁት። ከግል ስልጣን ፍላጎት በፊት የኢትዮጵያ ህዝብ ፍላጎትንና አጀንዳ ያስቀደመ ነው። በተቃራኒው ከኢዜማ በተቃራኒው ማለት ነው። ስለዚህ የኢትዮጵያ ህዝብን አጀንዳ የአዲስ አበባ ህዝብን አጀንዳ እንደውም ትልቅ የመነጋገሪያ ቁልፍ አጀንዳ የያዘ ፓርቲ በመሆኑ በአዲስ አበባ ደረጃ ላይ የማሸነፍ እድሉ ከማንኛውም ፓርቲ በተሻለ መልኩ እድላለው ብዬ አስባለሁ። ይሄንንም ምርጫ ቦርድ በአግባቡ የሚያካሂደውና የሚመራው ምርጫ ከሆነ በስተቀር ነው እንጂ ፕሮስፐሪቲ በሶሺዮ ኢኮኖሚክ ዳታና እየሰራ ባለው የሶሻል ስትራታ አማካይነት ሄዶ የሚያደርገውም የኮንስፓይሬሲ የምርጫ እንቅስቃሴ ከአንድ ለአምስት የኢህአዴግ ፎርሙላ ያልተናነሰ ተጽዕኖ ሊፈጥር እንደሚችል ታሳቢ ማድረግ ተገቢ ሆኖ፣ ነገር ግን የኢትዮጵያ ወይም የአዲስ አበባ ህዝብ ለአንድ ጥቅምና ለቡና መጠጫ ማጥቶን ነገር ብለህ ራስህንና ቀጣይ በኦሮሚያ ወይም ኦሮሞማ በሚባል ፖለቲካ የምታሰለቅጥና ነገ ከአዲስ አበባ ተነቅለ የምትወጣበትን እድል መፍጠር የለብህም፣ እድልን አሳልፈ መስጠት የለብህም ብላሉ። የፈለገው አይነት ሴራና አደረጃጀት ፕሮስፐሪቲ ፓርቲ ቢከተል ከባልደራስ ውጪ መሆን የለበትም የአዲስ አበባ ጣፈንታ ነው ብለው። ከዛ ውጪ አብን ነው የምናየው። አብን በአማራ ደረጃ በሙሉ አካባቢዎች እጩዎችን ካቀረበ ምናልባትም በአድን የሚባለውን ድርጅት ለመጀመሪያ ጊዜ ጥሎ እነተኛ የአማራ ህዝብ ተወካይ ይወጣል ብዬ አስባለሁ። ስለዚህ በአማራና በአዲስ አበባ መካከለ የሚታየው ምርጫ ምናልባትም ቀጣዩን ኢትዮጵያ የማዳንና የማትረፍ ትልቅ እድልና ያልታሰበ ኦፖርቹኒቲ ሊፈጥር ይችላል ብዬ ነው ማስበው። ዘነበ ሌላው እኔም መሰረቱት ፓርቲ በዚህ ውስጥ አለ አዲስ ትውልድ ፓርቲ። ስለሱም በተወሰነ መልኩ ማለት ይችላልው ይሄ አዲስ ትውልድ ፓርቲ በአደረጃጀት ደረጃ በመላው ሀገሪቷ ውስጥ መዋቅር አለው። ቢሮ ከፍቶ የተንቀሳቀሰ ባይሆንም መዋቅር አለው። በ2007 ኢህአዴግን በከፍተኛ ካስደነገጡትና ብዙ እጩዎችን በአገሪቱ ባለው የምርጫ ማፕ ውስጥ ገብቶ ሙሉ ለሙሉ እጩዎችን እስከ ሶማሌ ክልል፣ አማራ፣ ደቡብ፣ ይሄ ወላይታ ዞን ሁሉንም ሀዲያ ከምባታን በሙሉ እስከ ባሌ አርሲ ድረስ ቤንሻንጉል ጋምቤላ ድረስ ገብተን እጩዎችን በሙሉ እስከ መቀሌ ያቀረብንበት ሁኔታ ነበር። በዛም እርግጠኛ ነኝ ምርጫ ቦርድ ፕሮፌሰር መርጋ በቀና እንቅስቃሴያችን አይተው በ2012 ምርጫ ማለት በዚህኛው ምርጫ አዲስ ትውልድ ፓርቲ ኢህአዴግን ሊያሰጋው እንደሚችል ተተንብዮ ነበር። ምክንያቱም ሁሉ ቦታዎች ገብተን ሰፊ እጩ ነበር ያቀረበው። የዛ ፓርቲ መሰረታዊ ችግር ያለው በማዕከላዊ ደረጃ ነው። ወደ ማዕከላዊ ስትመጣና ስራ አስፈጻሚ አካባቢ ላይ በማዕከላዊ ምክር ቤት ወይም በአዲስ አበባ ደረጃ የኤግዚኪቲቭ እና ትልቅ ኮሚትመንት ያላቸው ሰዎች ገብተው ፓርቲውን የማንቀሳቀስ ክፍተት አለ። ከዛ ውጪ ፓርቲውን በከፍተኛ ሁኔታ እኔ በነበርኩበት ሰዓት ትልቅ እንቅስቃሴ ነበረው። እኔ ወደ አሜሪካ ከመጣሁ በኋላ ግን የተወሰኑ ወንድሞቼ እየተፈጨረጨሩ ነው።
እንደ ማከል ኤግዚኪቲቭ ላይ ከፍተኛ ችግር አለበት እንደ ሀገር መዋቅር ግን በአዋሳ ብትለው ሲደራጅም ከታች የመጣ ድርጅት ስለሆነ ሰፊ መዋቅር ያለው ነው ባሁን እንኳን 169 እጩዎችን ያስመዘገቡ 169 እጩዎችን አስመዝግቧል እንደ ሀገር አቀፍ ደረጃ ይሄንን ከባልደራስ ጋር ስታስተያየው እኩል ነው ከባልደራስ ጋር ያቀረበው ማለት ነው በእጩ ምዝገባ ወቅትም ከ10000 አባላት በላይ በአግባቡ አስፈርሞ ሰርቫይቭ ማድረግ የቻለ ፓርቲ ነው ይሄ ፓርቲ ነገር ግን እንዳልኩ ስራ አስፈጻሚና ማዕከላዊ ላይ ከፍተኛ የሰው ክፍተትና ድክመት አለበት ያ ነገር የወጣው ፓርቲ ነው ነው ምለው ከዛው እጪ ጠንካራ ሰዎች ቢኖሩት የያዘው የፖለቲካ ፕሮግራም ከሌሎች ፓርቲዎች በሙሉ የሚለይ ከኢሃድግ ከኃይለ ሥላሴ ከደርግ ጠንካራ የሚባሉ አስተሳሰቦችን ወደ ትውልድ ይዞ የመጣ አዲሱ ትውልድ ደግሞ በቀጣይ ያለውን ስሜትና ፍላጎት ያንጸባረቀ በኢትዮጵያ ውስጥ የብሔራዊ እርቅና የኢትዮጵያ የዲሞክራሲ እድገት እንዴት ሊመጣ ይችላል? ህዝብ የስልጣን ባለቤት የሚሆንበትን ኮንሰፕቹዋል ፍሬምወርክ ነድፎ ለምርጫ ቦርድ የሰጠን ልዩ የፖለቲካ ፕሮግራም ካለው ከኢትዮጵያ ውስጥ ካሉ ፓርቲዎች የተለየ በኤክስፐርቶቹ የተነገረለት ፓርቲ ቢኖር አዲስ ትውልድ ፓርቲ ነው። ይሄንን ማንም ሄዶ ሊያዩ ይችላል። እንደውም አብይ አህመድ ብዙዎቹ ካሸነፈባቸው ነገሮች ውስጥና አብዛኛው ከተደነቀባቸው ወደ 11 የሚሆኑ ነገሮች ከኛ ፓርቲ ውስጥ እንደተወሰዱ አድርጌ ነው መወስደው። ለምሳሌ የማንዴላን ልብስ ያኔ ለባለ ሲመቱ ልብስ ወጣውን አይተከውን ማንዴላን የለበሰው እኛ በፓርቲያችን ውስጥ ከመሪ ማንን እንመስላለን ብለን አስቀምጠናል ኔልሰን ማንዴላ በምርጫ ላይ ተናግረው ነበር 2007 የቴሌቪዥን ክርክር ላይ በተለያዩ ምልክቶች ወደ 76 የሚሆኑ ምልክቶች አሉ ከባህር ውቅያኖስን እንመስላለን እንላለን የፓስፊክ ውቅያኖስን ጥልቅና ሰፊ አመለካከት ያለው ብለን ከማዕድን ብለን በወርቅ እንመስላለን ብለናል ቃጠላለ ተቃጥለ ነደ ነው በኋላ ኢግናይት አድርገህ መታበረው ከአለት ይያል ከያንዳንዱ ነገር ከተፎካካሪ ይብለን ኃይሌንና ፖልቴርጋትን ሁለቱ ሲወዳደሩ ሲገቡ ተጨባብጠው ነው የሚገቡት በኋላ ግን ውድድር ላይ አንገት ላንገት ነው የሚተናነቁ ከኢሃድግ ጋር እንደዛ ምን ተናነቅነን እንደዚህ አይነት ተምሳሌት ብለን በብዙ መልኩ ለየት ባለ መልኩ የተሰራ የፖለቲካ ፓርቲ ነው ያለው በመርጫው በዚህ ደረጃ ስታዩ ሰዋጣንጂ በእነቱ ለኢትዮጵያ ራይ ያለው የወደፊቱንም ያሁኑንም የኋላዎቹንም መሪዎቹን ታሳቢ ያደረገ ፎቶአቸውን በሙሉ የነሚኒሊክን የአጼ ሚኒሊክን የዮሐንስን የመንግስቱ ኃይለ ማርያምንና የመለስ ዜናዊን ፎቶ በጽፈት ቤታችን ደረጃ ሰቅለን የነበረ አየህ እያንዳንዱ የራሱ የሆነ ጠንካራ ጎን አለው ብለን እየገነባን የምንሄድ መሆን መቻል አለብን ፖለቲካችን እንጂ ወደ ዜሮ የሚመጣ ፖለቲካ መሆን የለበትም ዜሮ ድምር መሆን የለበትም የሚል የፖለቲካ አስተሳሰብ የሚያራምድ ፓርቲ ነበር ግን ዛሬ የድል ጉዳይ ሆነና እኔ ላይ በተተረሰብኝ ጫና አገር ለቅቄ ወጥቼ እዚህ ነው ያለሁት ፓርቲው ከወጣው በኋላ ከፍተኛ የሆነ የሰው ኃይል ድቀት ገጥሞታል ነገር ግን ስቲል ሰርቫይቭ እያደረጉ ነው ያሉት አንድ ቀን ሊነሳ ይችላል ብዬ አስባለሁ ስለዚህ ሌላው ፓርቲ የኢንጂነር ይልቃል የገባበት የህብር የሚባለው ፓርቲ ነው በደቡብ አካባቢ ተቀባይነት ሊኖረው ይችላል ምን ያህል ጠንካራ እንደሆኑ ቀደም ብለው እንቅስቃሴያቸውን አላየነው ምናልባት ኢንጂነር ይልቃል እና ልደቱ ቢገቡበት ሊቀይሩት የሚችሉት ስሜትና አደረጃጀት እነሱን ተከትሎ ሊመጣ የሚችል ጥንካሬ ይኖራል ብዬ አስብ ነበር ልደቱ ኦሬዲ ራሱን ከፖለቲካ ለተወሰነ ጊዜ አግልሏል ያለው ኢንጂነር ይልቃል ነው ኢንጂነር ይልቃል በዛው ሲጫወተው ሚና ካለ ልናየው ምን ይችላል ይሆናል ብዬ ነው ማስበውና የቀጣይ ምርጫ ተግዳሮት ይሄን ይመስላል በአብ ባልደራስ በኢትዮጵያ ፖለቲካ ውስጥ በአዲስ አበባና በአማራ የሚለው የቀጣይ ምርጫ ውጤት እንድምታ በዛ ዙሪያ ነው የሚሆነው ብዬ ነው ማስበው መያድስ መያድን አልነካህም ስለ መያድ መያድ በስማ ማለኝ መያድ በጣም ኦኬ መያድም እንደምትመለከተው ሲጀምር የአማራ ድርጅት ነበር መሐድ ተብሎ በፕሮፌሰር አስራት ወልደየስ አማካኝነት ተመሰረተ ነው በኋላ ሁኔታውን ሲያዩት በኢትዮጵያዊነት መደራጀት ይቻላል በሚል አማራም ካለው ኢትዮጵያዊነት ስሜት ወደ መያድነት ቀይረውታል መላ ኢትዮጵያ ህዝብ ድርጅት ይህ ድርጅት ከታሪኩ አኳያ ስታየው በታሪኩ ትልቅ ተሞክሮ ያለውና በመላ ኢትዮጵያ ውስጥ ቀደም ሲል በሁሉም የኢትዮጵያ ክፍሎች በተለይ በደቡብ አካባቢ ሰፊ ቢሮዎች ያሉት እስከ 200 ቢሮዎች ያሉት በቅንጅትም ጊዜ ሰፊ ስራ የሰራ በኃይሉ ሻውል ጊዜ ይመራ የነበረበት ጊዜ ላይ
ጠንካራ ፓርቲ ነበር ማለት እንችላለን። ከዛ በኋላ ግን ፓርቲው ከቅንጅት በኋላ በውስጡ የመከፋፈል አደጋ የገጠመው ፓርቲ ነው ሆኖ የተገኘው። ወደ 5 የሚሆኑ አንጃዎች በውስጡ ያሉበት በሰሜን ሸዋ አካባቢ ላይ ታጥሮ ያለው የነ ማሙሸት አማራ አሁን ማሙሸት ይዞት ያለው በያድ ተጠልፎ የነበረው የነ አቶ አበባው ግሩፕ በዛ በመሃል ደግሞ ምክትል ሊቀመንበር ሆኖ ይሰራ የነበረው ከኛ ጋር በተወሰነ መልኩ አዲስ ትውልድን ስንመሰርት አብሮን ሊሰራ የነበረው በአቶ ያዕቆብ ልኬ ይመራ የነበረ ሌላ አንድ ግሩፕ አለ። አቶ አሰፋ አብቶልድ የሚባል ጠንካራ ፖለቲከኛ በዛው ውስጥ ምክትል ፕሬዝዳንት የነበረና እሱን ይዞ የተወሰኑ ግሩፖች እነ ማህተመ የሚባል የድርጅት ጉዳይ ኃላፊ ጠንካራ ሰው የነበረበት ሌላ ግሩፕ አለ። አቶ ታዲዮስና ዶክተር በዛብህ የምንላቸው ሌላ ግሩፖች አሉ። ስለዚህ መያድ በውስጡ በእነዚህ ድርጅቶች እርስ በርሱ እስከ ፍርድ ቤት ድረስ ሲናቆር ሲጋጭ ሲታመስ የነበረ ድርጅት በመሆኑ ኢህአዴግም እንዲጠፋ ይፈልግ ስለነበረ ድርጅቱ እርስ በርሱ ባደረገው የውስጥ ሽኩቻ ድርጅቱን ክስም አድርጎ አቅም አሳጥቶት በስም ብቻ እንዴት ነው እንዳረጀ አንበሳ ጥርስ እንደሌለው አንበሳ ያለ ፓርቲ አድርጌ ነው መወስደው። በአሁኑ ሰዓት መያድ እንደዛ ነው ማለት ነው። መያድ ትልቅ ፓርቲ ጠንካራ ፓርቲ ነበር። የራሱን ጉልበት ግን በውስጥ ክፍፍሎች በደንብ አድርጎ በልቶ የጨረሰ አሁን ተዳክሞ ያለ ምናልባትም ከባልደራስ ጋራ ባደረገው መስተጋብር እንደው ጠንካራ እንትን ለመነሳት እድል የፈጠረለት መልካም አጋጣሚ የተፈጠረለት ፓርቲ ነው ብዬ ነው የማስበው። አሁን በማሙሸት ዙሪያ ያለው በሰሜን ሸዋ አካባቢ ላይ ያተኮረ ስብስብ ሆኖ ከዚህም ከአሜሪካም ከምንም በተወሰኑ ግለሰቦች የሚነዳ አይነት አቋም እንጂ አሁን እንደበፊቱ ወደ ደቡብ ሄዶ የነበሩትን ቢሮዎች የማንቀሳቀስ አቅም አለው ወይ በአማራ ክልል አለው ወይ ብለስትል በዛ ደረጃ የሚመጥን በተግባር የሚታይ አቅም ይኖረዋል ብዬ ነው አልገምትም። ይሄን በተግባር ወደፊት የምናየው ነው። ምናልባት እንደ ማሙሸት እኔ ከወጣ በኋላ ጠንክረው መላው ሀገሪቷን ቢሮአቸውን አስተባብረው አዲስ ጉልበት ፈጥረው እንደሆነ እርግጠኛ አይደለም። እኔ ግን መያድን እስከነበርኩበት ጊዜ በማቀው በውስጥ ክፍፍል ጉልበቱን የጨረሰ ማሙሸትን አንዴ ሲያባርሩት የለም ተብሎ ሲወጣ በኋላ ደግሞ ፍርድ ቤት ሄዶ ተከራክሮ ወደ ስልጣን ሲመጣ መጨረሻ ላይ እንግዲህ አሁን እንደምንም ብሎ ፓርቲውን ለመያዝ የቻለበት ከእስር ቤት ከወጣ በኋላ ፓርቲውን ለመያዝና አመራር ለመስጠት ምናልባትም ከባልደራስ ጋር ባደረገው መስተጋብር ትንሽ የማንሰራራት እድል የፈጠረ ፓርቲ ነው ብዬ ነው የማስበው። ከዛ ይልቅ አብን እየሰራ ያለው ሚና የመያድን እንትን በጥሩ ሁኔታ ወስዶበታል። የአማራነት እንቅስቃሴ ሞር ወስዶበታል። ከዛም በላይ አብን በአማራነት ብቻ ሳይሆን ስትፍቀው ኢትዮጵያዊነት ስሜት በደንብ ይንጸባረቅበታል። ምክንያቱም በሚደርስበት ጭቆናና በደል አማራነትን ይዞ የተነሳ ፓርቲ ይሁን እንጂ በኢትዮጵያነቱ የማይደራደር የአማራ ፓርቲን ኮፍያ አውልቆ ለመጣል ፈቃድ ያለው ፍላጎት ያለው ፓርቲ ሆኖ ስታየው መያድን በሚገባ መልኩ ሸፍኖት ውጦት ያለ ፓርቲ ነው ብዬ ነው የማስበው። እና በዚህ ምክንያት የመያድ ሚና ምናልባትም በቀጣይ ምርጫ ተውጦ የምናይበት ሁኔታ ነው የሚፈጠረው ብዬ ነው የማምነው። ከዛ አኳያ ነው ማየው መያድ። አዎ እንግዲህ እዚህ ላይ አንድ ነገር እንደገና ለመልስና ጠቅላይ ሚኒስትሩ በአንድ ወቅት የተናገሩትን አሁን በቅርብ ጊዜ የኛ ፓርቲ ኢትዮጵያ ውስጥ ካሉት ፓርቲዎች በአደረጃጀትም በሁሉም የተሻለ ነው የሚል ነው። አንተ ደግሞ እዚህ ጋር አሁን የነሱን ድክመትም እያነሳ ነው ያለው እና የጠቅላይ ሚኒስትሩን ሐሳብ ይሄ እንደዚህ እንግዲህ በአደረጃጀት ካሉት ኢትዮጵያ ውስጥ ካሉት ፓርቲዎች በሙሉ የተሻለነን የሚል ሐሳባቸውን እሱን ባጭሩ እንዴት ነው የምታየው? ምን አድሬስ ማድረግ የፈለጉት ጠቅላይ ሚኒስትሩ? ጠቅላይ ሚኒስትሩ መቼም በውሸት ንግግራቸው የሚቻላቸውና ተወዳዳሪ የጠፋላቸው ጠቅላይ ሚኒስትር ከመሆናቸው ባሻገር በዛ ላይ ፓርላማ መጥተው እንኳን እንደ ጠቅላይ ሚኒስትር ሲዋሹ ምንም የሞራል ስሜትና ፍራቻ የሌላቸው መሪ ከመሆናቸው አኳያ እንደው በውሸት የኖቤል ሽልማት የሚሸለም ሰው ቢኖር ጠቅላይ ሚኒስትሩን ድጋሚ በውሸት የኖቤል ሽልማት ማግኘት አለባቸው ብዬ የማምን ሰው ነኝ። በውሸት የሚናገሯቸው ነገሮች በሙሉ ሲናገሩ ሁሉ በድፍረት ነው።
ውሸትን እንደ እውነት አድርገው በኩራት የሚናገሩ ሰው ያየሁት እሳቸው ነው። የተከበረው ፓርላማ የተከበረው ፓርላማ ይሉት ውሸት እየነገሩት የሚያከብሩት ፓርላማ ሊኖር አይችልም። ስለዚህ ነገርኩ እኮ ፕሮስፐሪቲ ፓርቲ ቁጭ ባሉ ፓርቲ ነው። በምንም መልኩ በምርጫ ህግም በአገሪቷ ደንብ ውስጥም ብትፈልገው ጋቨርንመንት የሆነበት አሰራር የለም። ሰርቲፊኬት ያገኘበት መንገድ ህገወጥ ነው። ቁጭ ብሎ መሪውን መሪ አብይ ነው ብሎ ፕሬዝዳንት ምክትሉ ማን እንደሆነ ስቲል አይታወቅም። የፓርቲው ኤግዚኪቲቭ ቦዲዎች ሳይን አድርገው ፈርመው ለምርጫ ቦርድ የሰጡት የመተማመኛ የማህላ ድምጽ የለም። እኛኮ ሰባት የኤግዚኪቲቭ ቦዲያችን ፈርሞ ለምርጫ ቦርድ ይሰጣል። እነዛ ደግሞ ሲፈርሙና ሲመረጡ የምርጫ ቦርድ ታዛቢ በጉባኤ ላይ ተገኝ። ይሄ ሁሉ አልሆነም። ይሄ ማውራው በተጨባጭ የሆነውን ነው። ከዚህ ውጪ አብይ አህመድ ኬታም ጥሎን የጨረባ እና ቁጭ ባሉ ፓርቲ የሆነው ፕሮስፐሪቲ መንግስት ሆኖ ብቻ በመቀመጡ ነው ፓርቲ የተባለው እንጂ አውቶማቲክ መሰረዝ የነበረበት ፓርቲ ነው ብያለሁ። ስለዚህ ያለው ነገር ምንድነው? የኢሃድግን ፎርማት ወስዶታል። በቃ አባላቶቹን እነዛው ኢሃድጎችን በመስራ ቤት ያሉ በጥቃቅም ያሉ ሁሉንም ይዟቸዋል። እንደዛ ይዞ ኢሃድግ አልፈረሰም። በኢሃድግ ጥላል በል ኢሃድግ የምትለው ድርጅቱ ኤቭሪቲንግ ፊዚካሉ ፈርሷል። ይሄ ነፍስ ልበል አንድ ሰው ሲሞት ነፍሱ የሆነ ቦታ አለች አይደለ? የኢሃድግ ነፍስ በፕሮስፐሪቲ ውስጥ አለች። በቃ በፕሮስፐሪቲ ውስጥ አለችና ኢሃ ፕሮስፐሪቲ ፓርቲ የሚባለው በፊዚካል ሳይሆን በኢሃድግ ነፍስ የሚንቀሳቀስ ድርጅት ነው። የፌደራል ሲስተሙ የምርጫ ሂደቱ ካድሬ አሰራሩ ኤቭሪቲንግ። ከዛው እንጂ ፕሮስፐሪቲ እንደ ፓርቲ ፊዚካሊ ልታየው ልዳስሰው የምትችለው አይደለም። መሰብሰብ ሁሉ አይችልም። አማራ ሌላ ነው። አማራ ከኦሮሞ ጋር መግባባት የማይችል የጋራ አጀንዳ የሌላቸው በጣም መስተጋብር የሌላቸው ሲስተማቲካሊ እንዴት እንደሚሰሩ የማይታወቅ ነገር ግን ለ27 ዓመት ኢሃድግ ሲሰራበት የነበረው አሰራር አለ፣ ሲስተም አለ። ያ ሲስተም እሱ እንደሚለው ኢንፍራስትራክቸር ኢንትራስትራክቸር በለው ያ ሲስተም ነው ፋንክሽን የሚያደርገው ማለት ነው። ሲስተሙ ነው እንጂ ፋንክሽን የሚያደርገው ፕሮስፐሪቲ ፓርቲ እንደ ፓርቲ ኤግዚስት የሚያደርግ ፓርቲ አይደለም። የለም፣ ኮምፓታብል አይደለም ካለው የገቨርንመንት ሲስተም ጋር። አንተ ማልቲ ፓርቲ ሲስተም ናሽናል ነኝ ብለህ ተዋህደህ የኢሃድግን የኤትኒክ ፖለቲክስ ገቨርን ልታረግበት የምትችል ኮምፓታብል አይደለም። አይሆንም፣ አይሰራም። እንደዛ ኢሃድግ እኮ ባድን ለብቻው ሰርቲፊኬት ያቀዋል ምርጫ ቦርድ ይወስድ ውስጥ አሳይልሃለሁ። ህወሓት አለ እዚህ ውስጥ፣ ደቡብ አለ እዚህ ውስጥ። ስለዚህ ከፌደራል ሲስተሙ ከኤትኒክ ፌደራል ሲስተሙ ጋር ኮምፓታብል ነው። እንደ አምበሬላ ድርጅት ደግሞ ኢሃድግ ኤግዚስት ያደርጋል። ኢሃድግ እንደ ኢሃድግ አባል የለውም። አባሎቹ በህወሓት በብአዴን በደቡብ ነው ያሉት። አየህ፣ እንደዚህ ነው የነበረ። አሁን እሱን አምጥተህ መርጅ አድርጌ እንደኛ እንደፈጠር ነው አዲስ ፓርቲ ነው ስትል ለብቻው ስራ አስፈጻሚ ሊኖር ይገባል። የስራ አስፈጻሚ የለውም። ጠቅላላ ጉባኤ የምትለው አይታወቁም። እና በኢሃድግ ነፍስና ጥላ ውስጥ የሚሽከረከር ኢቭን የአብይ ስልጣን የለም። ህግ ቢኖር አገሪቷ ላይ ነው እኮ አልኩ። አብይ ፕራይም ሚኒስትር የሚያደርገው ሌጂትመሲውን ያጣው ኢህአዴግ የሚባለውን ስራ ሲያፈርሰው፣ ያንን ድርጅት ሲያፈርሰው የአብይ መንግስት በራሱ ስልጣኑን ሁሉ አጥቶ ነበር። ነገር ግን እኛም ኢትዮጵያ ህዝብ ይሄን አያውቅም፣ ዳኛም ይሄንን ደፍሮ አይናገርም። ስለዚህ በዚህ አይነት በጨበጣ ነው ሀገር የሚመራው። ፓርቲው ቁጭ በሉ ነው ምለው፣ ውሸቱን ነው። በምንም የፓርቲ ስታንዳርድ አያሟላም ፕሮስፐሪቲ ፓርቲ በፍጹም። አዎ እንግዲህ ባለፈው በደቡብ ውስጥም የድጋፍ ሰልፎችን ዶክተር አብይን በመደገፍ ወይም ብልጽግናን በመደገፍ የተወጣበት ሁኔታ አለ። አሁን ደግሞ ሰሞኑን በቅርብ ደብረ ማርቆስ እና ጎጃም አማራ ክልልም አካባቢ እንደውም ብዙ አነጋጋሪ የነበረ እና የአማራ ህዝብ በእንደዚህ አይነት አሰቃቂ በሆነ ሁኔታ ውስጥ ባለበት ጊዜ ለመንግስት ወይም ለብልጽግና ድጋፍ ትልቅ ሰልፍ ነው የተወጣው። ይህንን ስታይ ከህዝብ ዘንድ ድጋፍ ያላቸው ይመስላል ወይስ ህዝቡ የወጣው እንዲሁ ዝም ብሎ ለመታየት ነው ወይስ ምንድን ነው ይሄ ነገር? እንዴት ነው ማለት አንዳንድ ጊዜ ምንድን ነው ለኢህአዴግ አሁን የቅንጅት ጊዜ የምናስታውሰው ነገር አለ። ሰኞ ለቲሸርት ማክሰኞ ለምናምን ብሎ ሰው ሰልፍ የወጣበት ማለት ነው።
ኢህአዲግንም ደግፎ ወጥቷል። በኋላ ደግሞ ለእውነተኛው የምርጫውን ቅስቀሳ በሚደረግበት ጊዜ ቅንጅትን ደግፎ እንደወጣ እናያለን። እና የኢትዮጵያን ህዝብ ሳይኮሎጂ አንዳንድ ጊዜ አንደርስታንድ ለማድረግ ወይም ለመያዝ የምትቸገርበት ሁኔታ አለ። ምርጫ ላይ ምናልባት ይሄ ወጣው ህዝብ ለእነ አብይ ድምፅ ይሰጣል ወይስ ደግሞ ድምፁን ይነፍጋቸዋል የሚለውን ነገር እንዲሁ ከዚህ በፊት ከነበረው ልምድ አንጻር ስናየው አስቸጋሪ ሁኔታ ውስጥ አንገባም ወይስ እንደው ሰው በእውነት ተቀብሎታል የአብይን መንግስት የአማራው ህዝብ በተለይ ተቀብሎታል ወይ የሚለውን እሳቤስ እንደው ምን የምታችበት ነገር አለ ወይ እዛ ላይ? ይሄ እንግዲህ ይኸውልህ አንዱ መንግስታዊ ባህሪ ስላለው በኢህአዴግ ጥላና በኢህአዴግ ነፍስ የሚንቀሳቀስ ድርጅት ነው። ድርጅቱ በዛ ደረጃ የሚንቀሳቀስ ድርጅት ከመሆኑ አኳያ ማናቸውም የሚሰራቸው ስራዎች የኢህአዴግ ተቀጥያና የኢህአዴግ ስትራቴጂ በመሆኑ ማንኛውንም ህዝብ በፈለገው መልኩ ሰላማዊ ሰልፍ ያስወጣው ይችላል። በትዕዛዝ ያስወጣዋል ከፈለገ በአበልና በባሉት መዋቅሮች ደልሎ ያስወጣቸው ሌላ በተጽዕኖ በመስሪያ ቤት ውስጥ አባል የሆኑ ስለሆኑ ሁሉም በዛ ውስጥ ውጣ ይባላል። የቀራ አቴናንሱ ነገ ይታያል እየተባለ ከእንጀራው ጋር ተያይዞ ሊወጣ የሚችልበት እድል አለ። ሌላው ትንሽ በፊቱ ከኢህአዴግ ለየት ሊያደርገው የሚችለው ነገር ብለን ካሰብን አብይ እንደ መሪ ወደ ኢትዮጵያ ሲመጣ ብዙ ሰዎችን አሳስቷል። እኔን አላሳሳተኝም ባይሰዌ እኔ አብይ ሆነ ለማ መገርሳ ወደ ስልጣን ከመጡባት እለት ጀምሬ እነዚህ ሰዎች ኢህአዴጎችን ጠንቅቄ ስለማውቃቸው አብሬያቸውም በሰላሳ ዓመት ስታገል ስለነበር እነዚህ አድርባይ ስብስብ ሰዎች ከነሱ ሰው ወጥቶ መሪ ሊሆን የሚችል ሰው ይፈጠራል ብዬ አላምን ነበር። ምክንያቱም ኢህአዴግ ውስጥ መሪ መለስ ዜናዊ ብቻ ነው። መለስ ዜናዊን እኔ በፍትህ ጋዜጣ ብዙ ጊዜ አንዱ ድክመቱ መሪዎች እንዳይወጡ ፍትህ ጋዜጣ ላይ ጽፍ ነበር ባይዘው የእንትና ደሳለኝ ፍትህ ጋዜጣ ላይ የተመስገን ደሳለኛ ይጽፋል ብዙ ጊዜ አምድ እየሰጠኝ ይጽፍ ነበር። እኔ አለኝ አሁንም ላሳይ ይችላል እዚህ አለኝ አንድ ቀን በሱ ሱሪያ ጻፍኩትን ማወጣዋል ስለ ዲሞክራሲ ቀሸ ገብሩ በሚል ጽፌ ነበር አንድ ጊዜ እነሱ ዶክመንተሪ ፊልም አሳይተው ስለነበር ማለት ነው። እና መለስ ዜናዊ አንዱ ባህሪው አንተ ምትቀናቀነ ወይም ልትበልጠው የምትችል ከሆነ መለስ ዜናዊ ዙሪያ ጋር አትገኝም ያጠፋሃል። ምን ጊዜ መለስ ዜናዊ ዙሪያ የሚገኙ ሰዎች አቅም የሌላቸው ኮንፊደንስ የሌላቸው ጫማውን ክር የሚፈቱ የሚያቆነብሱ ስለዚህ ናብይ በሙሉ እንደዚህ አይነት ሰዎች ናቸው። ከነበረከት ጀምሮ ትንሽ ሪላቲቭሊ በረከት ሊሻል ይችላል ከመለስ ጋር ካለው አቀኔ በረከትን በጠረጴዛ ዙሪያ ተገቡ ተናንቀን የተነጋገርንባቸው ግዛት ነበሩ በጋራ ምክር ቤት ውስጥ። ዛሬም አብይ የፖለቲካ ፓርቲዎች ዛሬም ዶክተር ብርሃኑ ትላንትና እኛ ሲሳደብ የነበረው እዛ የፖለቲካ ፓርቲዎች ተሰብስበው ኢህአዴግ የሰበሰባቸው ቁርጥ ሱ ይላል ዛሬ አብይ የሰበሰበው የፖለቲካ ፓርቲ ውስጥ ራሱ ገብቷል አይደል ያው ቆል ትላንትና ዝም ብለ ሰውን በምትዘላበድበት ቦታ ላይ ዛሬ ራስ መጠቁጭ ብላል። ዛሬ ዶክተር ብርሃኑ በዛው የፖለቲካ ፓርቲዎች የጋራ ምክር ቤት ምንም ማይፈይድ አብይ ባደረጃው ውስጥ ልዩነቱ በዩኤንዲፒ በምርጫ ቦርድ የነበረ ገንዘብ ኢህአዴግ በፓርላማ ቁጥር ወንበር ቁጥር የሚያገኛቸውን ብሮች ለምክር ቤቱ ይሰጥና እዛ ውስጥ ያሉ ፓርቲዎች በተወሰነ መልኩ የቢሮአቸውንም የተለያየ ስልክ ክፍያም እንዲከፍሉ ችግር ስለሆነ ያደርግ ነበር። ያ መጥፎ መታመያ ነበር። ኦኬ ከኢህአዴግ የሚሰጥ ሳይሆን የምርጫ ቦርድ ብር ስለሆነ ተቀበለዋለሁ ዩ ዶንት ኬር ምንም እንትን አይደለም ገባ። ያ ፓርቲ ብቻ ነው ዛሬ ቀርቶ መልሶ አብይ አሁንም አደራጅቶ የፖለቲካ ፓርቲዎች የጋራ ምክር ቤት ብሎ ያዘው እዛ ውስጥ ነው እንደ ዶክተር ብርሃኑ አሁንም መልሶ ያሉት። እና ትላንት ሰውን በመተማመንበት ቦታ ላይ መልሰ ቁጭ ብላል እና የሽዋስ ጨምሮ እዛው እኛ አብረን ይያለን ሰማያዊዎች ኑ ግቡና እንታገል ስንል እንብ ይሉን ስለነበረ ማለት ነው። እኛ ግን ውስጥ ገብተን እንታገለው አንገል ላንገት ነበር እንተናነቀው ከነበረከት ጋራ ከነሶ ቴትሮ ጋራ ከነአስመላሽ ጋራ ከነሬድዋን ጋራ ዛሬ ሪከርዱ አለ በኢትዮጵያ ቴሌቪዥን ምን እንደምንናገር ምን እንከራከር እንደነበረ እዛ ቤተ መንግስት አራት ኪሎ ውስጥ የሚታወቅ ነገር ነው። ለታሪክ አንድ ቀን አንድ ስራ ሲያልፍ ወጥቶ የሚነገር ነገር ሊሆን ይችላል። በኢትዮስ ኤርትራ ጉዳይ ላይ በሱዳን ድንበራችን ላይ የምናራምደው አጀንዳ ሁሉ ልዩ ነበር ስንፋጭ ነበር። እና ወደ እንትኑ ስመጣልህ አብይ በተለየ መልኩ ህዝቡን አጭበርብሮ መጥቶ የለውጥ አራማጅ ነኝ ሲል ከሙሴ ተላከ ተብለው እነ ፕሮፌሰር መስፍን በሙሉ
ሲያደንቁት እናንተ ሰዎች ኧረ ተው ትንሽ ለከት ገደብ ይኑራችሁ ብዬ ነው በፌስቡክ ሁሉ ጽፍ ነበር። ለምን? እነዚህ ሰዎችን ጠንቅቄ ስለማውቃቸው ማለት ነው። ይሄው እንዳልኩትም ሰውኔ ራስን እብድ አድርጌ ቆጥር ነበር በወቅቱ። ለምን? እነዚህ ሰዎች እንደማይሰሩ ለሀገር እንደማይበጁ ለውጥ እንደማያመጡ ምክንያቱም በኢሃድግ አስተዳሰብ ውስጥ ተቀጥቅጠው ያደጉና ከዛ ማይንድ ሴታፕ ውስጥ የማይቀየር በመሆኑ አብይ አህመድ ዛሬ እንደምታዩ አንድም የኢሃድግን ፕሮግራም ሳይቀይር እነ አቦይ ስብሃትን አስሮ እነ ደብረጽዮንና ሌሎችን እነ ስዩም መስፍንን ገሎ ፖለቲካቸውን ሳይገድል የነሱን አስተሳሰብ የሚያራምድ ኃይል ነው። ስለዚህ አሁንም ድጋፍ የሚያገኝበት ህዝብ ከኋላ ያለ የሚልበት የዛው የኢሃድግ የሲስተም ማስቀጠያ መንገድ ነው። የተጽዕኖ መንገድ አለ። ሰራተኛውንም ገበሬውንም እንዲወጣ መታረግበት። ከዛ ትንሽ የሚጨምረው ነገር አብይ እንደ መሪ ሲመጣ በአብዛኛው ኢትዮጵያ ህዝብ የዋሁን በመሆኑም ተቀባይነት ያገኘባት ጊዜ ነበረች። ያ ወቅት ያ እስካሁን ጨዋ የሆኑ የፖለቲካ አስተሳሰብ ያላቸው ትንታኔ መስራት የማይችሉ ወደኋላና ወደፊት ሰውን የማይመዝኑ የዋሆች አሁንም አብይ መሪ ነው እያሉ የአብይን ፊት እያዩ የሚያመልኩ አሉ። ሌሎች ደግሞ በሃይማኖት ዙሪያ ለኛ መጣልን ተላከልን ተተንብዮልን እንዲህ እየተባለ የሚሉ በየመንፈሳዊ ጉባኤያቸው ላይ መሬት የሚወድቁ የሚነሱ እልፍ አላፎች አሉ። ስለዚህ እነዚህ ቢወጡና ቢከተሉት የሚደንቅ አይደለም። ስለዚህ ከሆነ ፍላጎትና ስሜት ጋር ተያይዞ እስከሆነ ድረስ ሪል ነው ብለን አንወስደውም ነው ማለት። ስለዚህ በዚህ ደረጃ የሚታይ ነው ያለው ሁኔታ እንጂ መሰረታዊ የሆነ በአገሪቷ ላይ ህዝብ እየሞተ ረሃብ እያለ ኑሮ ውድነት መኖር አጥቶ እየተቸገረ ከአንድ ክፍለ ሀገር ወደ አንድ ክፍለ ሀገር ደፍረን ማትሄድበት ቤተክርስቲያን ሄደ ለመጸለይ ምትፈራበትና ቤት እየጸለይ ባለበት አገር ውስጥ አብይ አህመድ መሪ ነው መንግስት ነው ሰላም አምጥቶልኛል ብለህ ልታወድሰውና ባለ ስሜቱን ልታከብርለት ብለህም ልደግፈው መርጠዋለሁ መንግስቴ ነው ይምራኝ ልትለው የሚያስችል ፓራዶክስ ወይንም ኢንሳኒቲ እብደት ካልሆነ በስተቀረ ጤነኛ አእምሮ ያለው ሰው አብይ አህመድ በኢትዮጵያ ውስጥ ከነ ፕሮስፐሪቲ ፓርቲ አገር የሚመራበት መንገድ እና አገሪቷ የወደቀችበት አዘቅት በኢኮኖሚ በዲፕሎማሲ በሁሉ በአገር ሁሉና በዳር ድንበር ውረሩልኝ ብሎ አገር የሚያስወርር ጀግና አይደለ እንዴ? ጀግናን በለው አይደለ እንዴ? ጀግና ሄዶ ተዋግቶ የሚያባርር ሲሆን ይሄ ደግሞ አገሬን ውረሩልኝ የሚያስብል ጀግና ነው። ስለዚህ ይሄንን መሪ ነው ብለህ ደግፈህ የምትወጣ ከሆነ በሽተኛ ነህ ነው የምለው እንጂ ለጠረኛ ነህ ብዬ ለመቁጠር ችግር አለብኝ። በዚህ መልክ ነው የምረዳው እኔ። መልካም እንግዲህ ስለነበረን ውይይት አመሰግናለሁ። በጣም ረጅም ጊዜ ነው የቆየነው።